የትግራይ ዩኒቨርሲቲዎች ምሁራን ማህበር የታላቁ መሪ መለስ ዜናዊ ህልፈተ ህይወት አስረኛ ዓመት መታሰቢያ ምክንያት በማድረግ የትግራይ ህዝብ ትግል እሴቶችና የመለስ ሌጋሲ በሚል ርዕስ የፓነል ውይይት አካሂደዋል። በፓነል ውይይቱ የመነሻ ጽሑፍ ያቀረቡ የሥነ ህዝብ ከፍተኛ ምሁር ፕሮፌሰር ክንፈ አብርሃ በህግና ስርዓት መመራት፣ ሐቀኝነትና ጀግንነት የትግራይ ህዝብ ትግል መገለጫ እሴቶች መሆናቸውን ጠቁመዋል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ታላቅ መሪ፣ ተመራማሪ፣ ምሁር፣ ውጤታማ ፖለቲከኛና ዲፕሎማት እንደነበሩ ገልጸው ለህዝብ የተፈጠሩ ለህዝብ የኖሩ መሪ ነበሩም ብለዋል። ፕሮፌሰር ክንፈ መለስ ከወጣትነት ጊዜ ጀምሮ እስከ ዕለተ መስዋዕትነቱ ሁሉ ጊዜ ሁሉንም ሰዎች እኩል በማየት ሰላም፣ ልማትና የዴሞክራሲያዊ ስርዓት አይነጣጠሉም በሚል ፖሊሲ የቀረጸ ለብቻው የሚተው አይደለም። እሱ የመሪነት ሚና የተዋጣለት የአመራር ስራ እየሰራ ህዝቦች በተሳተፉበት መልኩ እስከ ዕለተ ህልፈቱ መስዋዕትነቱ ጊዜ ለህዝብ ተፈጥሮ መስዋዕት የሆነ ታላቅ መሪ፣ በተግባር ያስመሰከረ ወርልድ ክላስ ማይንድ ያለው ወርልድ ክላስ ፐርሶናሊቲ የተላበሰ እነዛን እሴቶች ተላብሶ እንደገናም ከፍታ ላይ እንዲደርስ ያደረጋቸው መሪ ነበር። በፖለቲካ ብስለታቸውና በመሪነት ጥበባቸው መለስ ዜናዊ ሰላም፣ ልማትና ዴሞክራሲ የማይነጣጠሉ መሆናቸውን በተግባር ያሳዩ ዓለም አቀፍ መሪ እንደነበሩ የገለጹት ፕሮፌሰር ክንፈ ሀገሪቱ ወደ ከፍተኛ ደረጃ እንድትሸጋገር ያደረጉ ስራዎቻቸው ህያው ምስክር ሆነው ይወሳሉ ሲሉም ተናግረዋል። ሁሉም ስራዎቹ ለሰው ልጆች በጣም ጠቃሚ ናቸውና እንግዲህ ሰዎች ደግሞ የሚጠቅማቸው ያውቃሉ። ለጊዜው ውዥንብር ላይ ያለ ማህበረሰብ ሊኖር ይችላል፣ ብዙ ሰዎች ሊኖር ይችላሉ። ስለዚህ የመለስ ራዕይ ኢትዮጵያ እየፈራረሰች ስለሆነች በነበረው መልክዓ ምድራዊ አቀማመጥ ላይ ተገብር ይችላል፣ ግን አስተምህሮው፣ ሌጋሲው፣ ውርሻዎቹ በተለያዩ ብሔር ብሔረሰቦችና ህዝቦች ኢንፋክት ከኢትዮጵያ ውጭም የሚተገብሩት ይመስለኛልና ስራው ህያው ምስክር ነው። እንደ ፕሮፌሰር ክንፈ ገለጻ የአፍሪካ ህብረት መቀመጫ አዲስ አበባ እንዲሆን፣ የህዳሴ ግድብ እንዲገነባ፣ ሀገሪቷ ባለ ሁለት አሃዝ የኢኮኖሚ እድገት እንድታስመዘግብ፣ በአፍሪካ ሰላምና መረጋጋት እንዲሰፍን የመለስ ዜናዊ ሚና ከፍተኛ ነበር። በፓነል ውይይቱ ሌላኛው የመነሻ ጽሑፍ ያቀረቡ አቶ መለስን በቅርብ የሚያውቋቸው ነባር ታጋይ ጥላሁን ታረቀ በበኩላቸው መለስ ዜናዊ በመሪነት ዘመናቸው የሀገርና ህዝብ ጥቅም አሳልፈው ያልሰጡ፣ የብሔር ብሔረሰቦችና ህዝቦች እኩልነት እንዲረጋ ገጥ ብሎም ብሔራዊ መግባባት እንዲኖር በቁርጠኝነት የሰሩ ታላቅ መሪ እንደነበሩ ገልጸዋል። መለስ አጠቃላይ ህዝባዊ ነው፣ የህዝብ ልጅ ነው፣ ራሱን ለህዝብ አሳልፎ የሰጠ ሰው ነው በማለት መግለጽ ይቻላል። ሰላሙ እንዲረጋገጥ፣ ዲሞክራሲ እንዲሰፍን፣ ኢኮኖሚያዊ ልማቱ እንዲፋጠን የሚያፋጥነው መንገድ የቱ ነው? አብዛኛውን የኢትዮጵያ ህዝብ አርሶ አደር ነው። አርሶ አደሩን አቅፎ የሚሄድ አርሶ አደሩን ተሳታፊና ተጠቃሚ የሚያደርግ የከተማውን ድሃ ከልማቱ ተሳታፊና ተጠቃሚ የሚያደርግ መንገድ ስትራቴጂ ነድፈዋል። ይህንም ወደ ተግባር ለማሳካት ጥረዋል። አገሪቱ ወደ መካከለኛ ገቢ እናደርሳታለን። ከዛ በኋላ ደግሞ ሳስተይን ያደርጋል፣ ዘላቂነት ያለው የልማታዊ አመለካከት ይፈጠራል የሚል እምነት ይዞ ሲመራ ነው የነበረው። ታላቁ መሪ ታጋይ መለስ ዜናዊ በሥነ ጽሑፍና ኪነ ጥበብ ዘርፍ ሲለኩም አንባቢ፣ ጸሐፊ፣ አዋቂ፣ ተንታኝና ባለተሰጥተው እንደነበሩም የኮሚኒኬሽን ባለሙያው አቶ ደበሳይ ተክለ ሙዑዝ በፓነል ውይይቱ አስረድተዋል። ታጋይ መለስ ዜናዊ ከበረሃ ትግሉ እስከ ህልፈተ ህይወታቸው የሀሳብ ልዩነት በውይይትና ዴሞክራሲ እንዲፈቱ እድል የሚሰጡ የተለየ ስብዕናና ጀግንነት እንደነበራቸውና ትውልዱ ከዚህ በመማር የመለስ ሌጋሲ ማስቀጠል እንዳለበትም በውይይቱ ተገልጸዋል።